Hello, Polo Trip. Hello, Polo Trip. ፍጥነት ደህንነትና ምቾት ከምን ጊዜውም በተሻለ ፖሎ ትሪፕ በስኬት ጎዳና በሚያደርጓቸው እንቅስቃሴዎች በማንኛውም ሰዓት በደስታና በነጻነት በአነስተኛ ዋጋ የሚገለገሉባቸው ዘመናዊ መኪናዎችን አቅርቦልዎታል። ፖሎ ትሪፕ ወደ ጥሪ ማከሩ 6565 በቴሌ ታሪፍ በመደወል ወይም የፖሎ ትሪፕ አፕሊኬሽን በመጫን የቀልጣፋ አገልግሎት ደንበኛ ይሁኑ። በማንኛውም ሰዓትና ቦታ ፖሎ ትሪፕ